እንደገባሁ አርሴማ ቅድስት ነች ዝክሬና ዳቦዬ ናፈቀኝ ነው ያለችኝ። መጀመሪያ በርሜል እንደገባሁ ማለት ነው ዝክሬን ለምን እንትናሽ ሙስሊም ቤት ሆነሽ እንዴት ትዘክሪኛለሽ እንዴት ሻማዬን ታበሪያለሽ ነው ያለችኝ። ምንድነው ያሳየ ሙሉ ቤተሰብ በእኔ እንደሚወጣልኝ ነው። በቃ ሙሉ ቤተሰብ አድናለሁ ቅድሚያ ግን ስለ ቅዱስ ላሊበላ ብለው ይዘክሩ ቤተሰቦችሽ ነው ብሎ ሰማቱ እንትን ያለ። ከማርያም ስመጣ እንደዚህ ብዬ ነው የመጣሁት እንዲህ ብዬ ነው የመጣሁትና በቃ ማ እንዲህ ጎብጨ ነው ቤተሰቦች አባቴ እንደዚህ ጎብጦ ነው የሚሄደው። አሁን እስከ መዳኑ ድረስ በቃ የነሱንም በአካል እንትን ብያለሁ። በቃ ታምም ያለው እዚህ በመንፈስ ብቻ ሳይሆን በአካል እንትን እያለ ነው ያሳመመኝ። በቃ መተት ነው በትምህርት ጭንቅላቴም እንደዚህ እንትን አለም ያወዛግቤ ነበር በጣም እና ሙሉ የቤተሰብ መተት ሁሉ አስወጥቼ አሁን እኔ ጴንጤ ራስ ሆናለሁ ብዬ ነበር። አዲስ አበባ እንደዛ ሰው ቤት ሲሰለቸኝ በቃ እንደዚህ እነሱ ለምንድን ነው እነሱ ሀብታም የሚሆኑት? ጓደኞች አብረውኝ ሄዱት ከሰው ቤት ወጥቶ ራሳቸውን እንትን ብለው ያለው እና ሃይማኖቴን ሁሉ ልቀይር መጨረሻ ይደርሽ ነበር። ያቱም ጴንጤ ሆናለው ብር ነበር ስፈልግ የነበረው እኔ ሁለቱም ኩላሊቴ ፌል ተብያለሁ። በቃ አዲስ አበባ ነበር የምኖረው እና ተስፋ ቆርጬ ለቀብር እንደሄድኩ ነው እኔ ላሊበላ የሄድኩት የሀገሬ አፈር ብዬ ነው የሄድኩት። መዘጋጃ ከሚቀብረኝ በቃ አጎቴም ስለሞተ ተስፋ ስለቆረጥኩበትም አጎቴ ስለሆነ ኩላሊት ተለግስልሻለሁ ብሎኝ የነበረው እሱም ስለሆነ ኦ ፍጡነ ረድኤት ሩጸተ ነፋሱ አውሎ ለዘይ ጼዋ ከበተወክሎ ጊዮርጊስ ቅረብ ለምረት ወለተሳሎ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በኢትዮጵያ እና ከኢትዮጵያ ውጭ ያላችሁ የኦርቶዶክስ እምነት ተከታዮች በሙሉ እንግዲህ የቋራ በርሜል ቅዱስ ጊዮርጊስ ጉዟችንን እንደ እግዚአብሔር መልካም ፈቃድ ዛሬ ከቦታው ተነስተን 5 ቀን በተከታታይ ተጠምቀን ከቦታው ተነስተን ጉዞ ጀምረናል። እየወጣን ነው። እንግዲህ እንደምትመለከቱት ይኸው 3 መኪና ነው የሄደው 3 መኪና ነው የሄደው 3 መኪናዎች ለተከታታይ 5 ቀን ተጠምቀን ዛሬ ሌሊት እየወጣን ነው ማለት ነው። ጉዞ በጣም ደስ ይላል። እንደዚህ አውቶቡስ 3ቱም አውቶቡስ ተከታትሎ ነው እየሄደ ያለው። እንግዲህ ይሄ ጉዞ እንጃ ከዚህ በኋላ እንደዚህ አይነት ጉዞ እኔ ስለ እውነት ነው የምነግራችሁ። የበርሜል ቅዱስ ጊዮርጊስ ጉዞ 18ኛ ዙር ጉዟችን ነው። እንደዚህ አይነት ጉዞ አይቼም አላውቅም። በጣም ደስ የሚል የሚያስገርም ጉዞ ነው እና ይሄው ሹፌሮች ከሰል ሊጭኑ ቆመው ነው። እንግዲህ በዚህ መልክ ነው ጉዟችንን እየተጓዝን ያለ ነው። በጣም ደስ የሚል ጉዞ ነው እና በጣም ደስ የሚል ጉዞ እየተጓዝን ነው። እግዚአብሔር ይመስገን። ጸበልም ወረፋ ስለሌለ ተከታታይ ከገባንበት ቀን ጀምሮ ለተከታታይ 5 ቀን ነው የተጠመቁትና በጣም ደስ በሚል ሁኔታ እንደዚህ መኪና ውስጥ አገልግሎት እየተሰጠ መምህራኖች እያስተማሩ አንድ መኪና ውስጥ ተከራይታ ብቻ ነው እንዴ ያለው? እስኪ ያለው እጁን ያወጣል ጉሻ ታዲያ በቃ አውሉት አውሉት። ደግነቱ ግን ተከራይታ አንዱ መኪና ውስጥ እንግዲህ ቃለ እግዚአብሔር እየተነገረ ነው። እንደዚሁ አገልጋዮች አሉ በየመኪናው ውስጥ መምህራን ዘማሪያን ቦታ መኪናው ላይ ገብተው እያስተማሩ ነው ማለት ነው። እንግዲህ ወንድማችን ደግሞ ይኸው እየወረደ ነው ከመኪና ውድ የዶርቃ ሚዲያ ቤተሰቦች እንግዲህ ኤልሻዳይ ኦርቶዶክሳዊ ሚዲያ እና ኤልሻዳይ የበጎ አድራጎት እና መንፈሳዊ የጉዞ ማህበር ፕሮግራም ነው። ሚዲያውን በሙሉ ሚዲያውን ሼር፣ ላይክ፣ ሰብስክራይብ አድርጉ። ኤልሻዳይ ኦርቶዶክሳዊ ሚዲያ፣ ዶርቃ ሚዲያ፣ ሚናስ ሚዲያ፣ ስቡሃ ሚዲያ የማህበሩ ሚዲያዎች ናቸውና እነዚህን ሚዲያዎች ሼር፣ ላይክ፣ ሰብስክራይብ አድርጉ። ቲክቶክ ላይ፣ ቴሌግራም ላይ እንደምን አደራችሁ? አረ አይሰማም። ጉዞ እንዴት ነው? ደክማችሁ ነው? ጉዞ እንዴት ነው? እንግዲህ ተጓዦቻችን በዚህ መልኩ እየተጓዝን ነው ማለት ነው። እግዚአብሔር ይመስገን። ሁላችሁንም እንወዳችኋለን፣ እናከብራችኋለን። ሰላም ሁኑልኝ። ባላችሁበት ሀገርና ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላም ይብዛላችሁ። ሰማዕቱ ቅዱስ ጊዮርጊስ በምልጃው በረዳትነቱ
ይርዳችሁ የልባችሁ መሻት ተፈጽሞ ለመስክርነት እንድትመጡ እግዚአብሔር ይፍቀድላችሁ። ስለሆነት በጣም ደስ የሚል ጉዞ ነው። ሰላም ሁኑ። እንግዲህ መኪናዎች ጉዞ ሊጀምሩ ነው። እኔም አገልግሎት ልጀምር ነው። ሰላም ሁኑልኝ። ሰላም የተወደዳችሁ አድማጭ ተመልካቾቻችን፣ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችና ኤርትራውያን እህት ወንድሞቻችን በእያላችሁበት ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። የእናታችን የቅድስት ድንግል ማርያም የእናትነት ፍቅሯ አማላጅነቷ የሰማዕቱ የቅዱስ ጊዮርጊስ በረከቱና ረዳትነቱ አይለያችሁ። የምንገኝበት ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ጎንደር ሀገረ ስብከት በቋራ ወረዳ አሸዋ ማዶ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ቤተክርስቲያን ቅጥረ ግቢ ውስጥ ነው የምንገኘው። በዚህ ቦታ ላይ እንግዲህ ብዙ ሰዎች ታሪካቸው የተለወጠበት፣ የሞት ደብዳቤያቸው የተቀየረበት፣ ብሩክታይትን ከደራጎን ግብር ያዳነ ሰማዕቱ ቅዱስ ጊዮርጊስ ዛሬም በአማላጅነቱ በረዳትነቱ ከኛ ጋር ነው። እግዚአብሔር አምላካችን ከፊት እየመራ ከኋላ እየተከተለ በሰላም ከበርሜል ቅዱስ ጊዮርጊስ ጸበል እንድንደርስ ረድቶናል። ይህ በስተጀርባ የምትመለከቱት የሰማዕቱ የቅዱስ ጊዮርጊስ አዲሱ ሕንፃ ቤተ ክርስቲያን ነው። በቅርብ ጊዜ ተጠናቆ ይመረቃል። በመላው ዓለም ያላችሁ ለዚህ ቤተ ክርስቲያን አስተዋጽኦ ያደረጋችሁ ገንዘባችሁን የለገሳችሁ እህት ወንድሞቻችን ሰማዕቱ ቅዱስ ጊዮርጊስ ችግራችሁን ቋጠሯችሁን ይፍታላችሁ፣ በረከቱ ይድረሳችሁ እንላለን። እንግዲህ በዚህ ቦታ ላይ ሁል ጊዜ የበርሜል ቅዱስ ጊዮርጊስ ጸበል ላይ የተፈወሱ የዳኑ እህት ወንድሞቻችንን በስቱዲዮ በቦታው ላይ በመገኘት ስቱዲዮ ጠርቼ ኢንተርቪው በማድረግ ይህን ፕሮግራም አዘጋጅቼ የማቀርብላችሁ እኔ ወንድማችሁ አላየነኝ። ካጠገቤ የቆመችው እህታችን ደግሞ እንግዲህ ሰማዕቱ ቅዱስ ጊዮርጊስ ያደረገላትን ድንቅ ምስክርነት በራሱ አንደበት የምታደርሳችሁ ይሆናል። እህታችን ስምሽን ማለበል ከየት ነው የመጣሽ? ስሜ አለምነሽ እባላለሁ። ከላሊበላ ነው የመጣሁት። እዚህ ቦታ ከመጣሽ ምን ያክል ጊዜ ሆነሽ? ሰኔ 27 ነው የመጣሁት እና ሁለቱም ኩላሊቴ ፌል አድርጎ ነበር የመጣሁት። እህቴ ፓራላይዝ ናት እህቴ፣ እና ግማሽ አካል ሁና ነው የመጣችው። እሷ መጣች ያው ማለት እኔ እንደዚህ እድናለሁ ብዬ እንትን አላልኩም። ለቀብር ነው አገሬም ቤተሰብ ጋር ሂጄ የነበረው አዲስ አበባ 9 ዓመት ስኖር ቤተሰብም አላገኘሁም ምንም አላልኩም። ውጤት ተበላሸብኝ ብዬ ነው እንደሄድኩ የቀረሁትኝ እና በቃ እዛ መዘጋጃ ከሚቀብረኝ ብዬ ነው። ሁለቱም ኩላሊቴ ፌል አድርጓል። አልጋ ላይ የነበርኩ ነኝ እና ቀብር ብዬ እንደሄድኩት ላሊበላ ማለት ነው። ዘመድ ሞቶሽ? አጎቴ ሞቶ ነው ከአዲስ አበባ የወጣሁበት። እሱ ነበር ሊለግስልኝ የነበር አንድ ኩላሊት ቢያንስ እንኳን ብሎ በሱ ነበር እንትን ልባል የነበርኩት እና ያው እንደወጣው ቀረው። በዛው ደህና ነኝ ብዬ ምንትን አላልኩትም። ለቀብር ሄድኩኝ። ያው ይሄ ጥሪ ነው ከአርሴማ ሄጄ ሙጃ አርሴማ ሄድኩኝ። በሁለት ቀን ነው የተፈታሁትኝ ኩላሊቴን። ያው ደህናም ብሆን እንደገና ነው የተፈጠርኩት። በቃ እኔ ለአፈር ነበር የወጣሁትኝ ከቤት ከአዲስ አበባ እንትን ስል ቤተሰብ ጋር ለቀብር ነው የሄድኩትኝ። ላሊበላ ለቀብር ነው እንጂ እኔ ድኜ እንደዚህ እንትን እላለሁ ብዬ አይደለም። እና አዲስ አበባ ምግብ ቤትም ነበር፣ 6 ኪሎ ነበር የምሰራው። ብዙ መስዋዕት እንትን ብያለሁ። ለሕክምና ነበረ ራሴን እንትን አልስል ነው። ቤተሰብም እንደዚህ ብዬ በባዶ ያልመለስም ብዬ ነው 9 ዓመትም የኖርኩበትም። እና ያው መያዝ ክፉ ነው። እኔ እንደዚህ ድናለሁ ብዬ ታምሩንም እኔ መግለጽም አልችልም። ከዛም በቃ ሁሉ ነገር ሲበላሽብኝ ነው ዛርሴማ በሁለት ቀን እንደዛ ፈታችኛው። እንደዚህ በጎኔ ነበር። የት አርሴማ? ሙጃ አርሴማ። ሙጃ አርሴማ የምትባል ነች። የት አካባቢ ነች ሙጃ አርሴማ? ሙጃ አርሴማ ማለት ከወልዲያ የ150 ብር ትራንስፖርት ነች። ሙጃ የሚባል አለ ራሱ ከወልዲያ ቀጥታ ማለት ነው። ሄድኩ በሁለት ቀን ነው። ህልም ነው እንደዚህ እንደ ህልም ነው ያሳየኝ። ከዛ በፊትም ተኝቼ አላቅም። እንደዚህ በጎኔ አያስተኛኝም። ሁሉ ነገር ያባብጧል፣ ሰውነት ያብጧል። እና በቃ እንዲህ ተንጋልዬ ነበር። 6 ብርድ ልብስ ነው ከላይ ላይ እንደዚህ የሚጫንልኝ እና በዚህ በጎኔ ብቻ ነው እንዲህ ተንጋልዬ ነው የምተኛው። ከዛ ሄድኩ በሁለተኛው ቀን እንደዚህ ህልም ነገር ነው። በግራ የመጀመሪያ ስተኛ ያው ቤተሰቦች ሙሉ በሽተኛ ናቸው እና እናቴ 5 ወንድ ልጅ ቀብራ ነው ያው የስለት ልጆችም ብንሆን እኛም ጤና የለንም ሁላችንም። እና በቃ በሁለተኛው ቀን ነው እንደ ህልም እንትን ሲል ወንድሜ እንደዚህ ያለ አቀጠ ሲቀጠቀጥ እንደዚህ በዚህ እየሾለከ ህፃን ልጅ አየሁ በህልሜ። በጎኔም ተኝቼ አላቅም። ያን እንደዛ እያየሁኝ በጎኔ በዚህ በግራ ጎኔ ነው መጀመሪያ ፌል አደረገው። ይሄኛው ነበር ግራ ጎኔ ነበረ። ከዛ በግራዬም ተኛሁበትኝ። በሁለተኛው ያ ነው ወዲያው እንትን ስል እነሱ ሲቀሰቅሱኝ ተነሺ ሰውነትሽ እንትን እንዳይልብሽ የሚፈርጥ ነገር ነው የሚመስለው። በጣም ያስፈራ ነበር ሰውነቴ፣ ምክንያቱም እኔ ለመሞት ነው ለቀብር ስለሄድኩኝ ማለት ነው። እና
በቃ ይለግስልሽ አንተ በያጎቴም ተስፋ ቆርጨ ስለነበረ ኖራለሁን ብዬ አላሰብኩትም። ስራዬንም ዘግቼ ነው ኖራለሁ ብዬ ስላላሰብኩት ማለት ነው። እና ከዛም በኋላ ሄርኩኝ በሁለት ቀን ተፈታሁኝ። ኩላሊቱ ያው እንትና አለ ግን ውስጤ እንጀራ ናፈቀኝ ብዬ ነው የወጣሁት። ለገና 6 ወር ኖርኩኝ። በዛን ሰዓት ጦርነት ነበር እኛ አካባቢ ላሊበላ። ከዛ ሄድኩኝ 6 ወር እንትን እንደበቃኝ 6 ወር በቃኝ፣ አሁን እንጀራ ናፈቀኝ ነው ያልኩት። እንደዚህ ነው በሶ እና ሽምብራ ነው በቆልት እንደዚህ ነው የምበላው። በኩባያ ደግሞ አንድ ኩባያ ተበጥሮ ነው የሚሰጥህ በሶ። እሷን ነበር ለ6 ወር እንትን ሲለኝ መጨረሻ ልሙት ነው ያልኩት። እንጀራ አይቼ በቃ መብላቱ ይቅርብኝ አይቼውና ሽታው ናፈቀኝ ብዬ ነው ለገና በ27 የወጣሁት። ወጣሁኝ የዛሬ 3 ዓመት ማለት ነው። ወጣሁ በዛው ሄድኩ ቤተሰብ ጋር ስበላ ሁለት ጉርሻ እንደጎረስኩትኝ ዘጋኝ። በቃ ጉሮሬ ዝግት አደረገኝ። በዛው ገና ላሊበላን አክብሬ ያው ከመተኛት እንግዲህ በራሴ ቆሜ ነው ቤተሰብ ጋር እንትን ያልኩትኝ። ለገና ሄድኩኝ ራሴን ችዬ በእግሬ ነው ሄድኩትኝ። ከኛ ትንሽ ገጠር ነው ወጣ ያለ ነው ቤተሰብ የሚኖሩበት። ከዛ ለላሊበላ ሲሄድ ለገና በባዶ ነው ሄድኩትኝ በእግሬ ማለት ነው። ትራንስፖርት ምን ሄድኩ በዛው አልተመለስኩም። ስራዬ ሁሉ በጣም እየተበላሸብኝ ነበረ። እና ምንድን ነው ያልኩትኝ ገንዘብ ብለህ እንዳታስመኝ ነው ያልኩትኝ። እኔ ስመጣም ከአዲስ አበባ በ600 ብርና ስልክ ብቻ ነው የምለብሰው ልብስ ራሱ አልያዝኩም። አብጄ ነው በቃ የወጣሁትኝ። ስሰራ የነበረውን ምን ያልኩትን ሁሉን ነገር ትቼ ነው ገንዘብ እንዳታስመኝኝ ነው ያልኩትኝ። እዛ ስገባ አርሴማ ሲጀመር በቃ ገንዘብ ብለሽ አርሴምዬ እንዳትመልሽ ጤናዬን ብቻ ስጭኝና ሁሉን ነገር ሰርቼ ደርስበታለሁ ብዬ ስለወጣው ማለት ነው። ከዛም ያን እንደዛ ብዬ ላሊበላ እንደዛ እንትን ብዬ መጣው ቀረው። ዝክር እየዘከርኩ ነበር ያርሴማን ሙጀዛ ደሴ ነበረ። አሁን ከ3 አመት በኋላ እየኖርኩ ያለሁት ከዛ እየኖርኩ ደሴም ዝክር እየዘከሩ ታስረሳኛለች። አርሴምዬ ዳቦ ገዝቼ ይበላሻል። ሙስሊም ቤት ነው ተከራይቼ የምኖረው ደሴ። ሻማ ተገዝቶ ይረሳን አይበራም። ዝም ብዬ ውላለሁ አድራለሁ። ከዛ ለካ ውስጤ ያልጠራ ነገር አለ። ምክንያቱም ያቺ 6 ወር ለኔ አልዳንኩም። ኩላሊቴ ጸዳ እንጂ ሌላ ነገሩ አልጸዳም ውስጤ ማለት ነው። ከዛ ወጣሁኝ። ይሄን ነው በእንትን ሳይ በቪዲዮ ተለቆ ሳይ ነው ቀጥ ብዬ ሂጄ እዛ ቦታ ላይ የሆነ ነገር በቃ ማለት ስራዬም ተበላሸ። ልብስ ቤት አሁን ደሴም ከፍቼ እየሰራው ነበረ እና በሰው ጫና ላይ እንደዚህ ሰርቼ ሰርቼ ባዶ ስቀር በቃ እዚህ ቦታ ላይ ሂጄ የሆነ ነገር በቃ አያለው ብዬ ነው ማለት ታምሩን ሰምቻለሁ። በስልክ ነው እንትን ያልኩት። ከዛ ቲቪ ላይ እንትን ብዬ ሳይ በቃ እንደዚህ የሚድንበት ከሆነ የዓለም መድኃኒት ከሆነ ሂጄ እኔም እዛ ቦታ ላይ ረግጬው ልምጣ ብዬ ነው የወጣሁት። ወጣሁ መጣሁኝ። እዚህ መጀመሪያ ምን ትናኩ አርሴማ ቅድስት ነች ዝክሬና ዳቦዬ ናፈቀኝ ነው ያለችኝ። መጀመሪያ በርሜል እንደገባው ማለት ነው ዝክሬን ለምን እንትናሽ ሙስሊም ቤት ሆነሽ እንዴት ትዘክርኛለሽ እንዴት ሻማዬን ታበሪያለሽ ነው ያለችኝ። መጣሁ በሁለተኛው ቀን ጥሩ ነገር ነው እያየሁ። ከዛ በኋላ ጥሩ ነገር ነው በቃ ዝክር ለገናም እንትን እንዲሉ ሐምሌ 6 ነው እኔ የኔ በሽታ ሙሉ ለሙሉ የተወገደልኝ። መተት ነው በትምህርት የጭንቅላቴም እንደዚህ እንትን አለም ያወዛግቤ ነበር በጣም እና ሙሉ የቤተሰብ መተት ሁሉ አስወጥቼ አሁን ከዛም በኋላ ያው ብዙ ምንት ማለት አልቻልኩም። ጤናዬ እንደዚህ ነው አልልም። ስትቀባውም እንደዚህ ሰውነቴ እንትን እያለ ነው ይወጣ የነበረው። መጀመሪያ አርሴማም እንደ እንቁላል ነው አስኳል ነው ሲወጣ የነበረው። ስጠጣ አስኳል ነው ሲወጣልኝ የነበረው እዛ ሆኜ። ከዚህ መጣሁ ታምሩን አይቼ ለመሄድ ነው እንጂ እኔ መዳኑን እንደሚያድን ትናለሁ። ግን ውስጤ በቃ ቤተሰቦች እንደዚህ ፓራላይሱ ነው አባቴ ሁለት አይኑ ጠፍቷን አንድ አይኑ ነው አገልጋይም ቢሆን ሁለት አይኑ ጠፍቶ በአንድ አይኑ እንደዚህ እንትን እንዲል ራሱ አድርጎታል። አሁን ግን ሁሉም ድነው እነሱም እኔም ከመስከረም 23 በኋላ ነው ራሴን ያወቅኩትኝ። እስከዛ ድረስ እኔ ራሴን አላቅም። በ23 ያው ያ በሽታም ታመን ነበር እህቴም ነበረች እና በቃ ማለት እኔ እንጃ ሐምሌ 6 እንደዛ እንትን አልኩኝ። ምስክርነት ሰጥቼ ለራሴ ስለቴን አስገብቼ ምን ብዬ በቃ እንግዲህ ተመስገን ብዬ እንትን ስል በ7 ያበሽታ ሊገባ እንትን ሲል ምንድነው ያሳየ ሙሉ ቤተሰብ በእኔ እንደሚወጣልኝ ነው። በቃ ሙሉ ቤተሰብ አድናለሁ፣ ቅድሚያ ግን ስለ ቅዱስ ላሊበላ ብለው ይዘክሩ ቤተሰቦችሽ ነው ብሎ ሰማዕቱ እንትን ያለኝ ስለ ቅዱስ ላሊበላ ብለው ይዘክሩልኝ። መንገድ ዳር ነው ቤታችን፣ ይዘክራሉ በየአመቱ። ግን የራበው ዝም ብሎ ማጣት ማብላት ነው እንጂ ቤተሰቦች ስም አያስጠሩም። ያው ሌላ ታቦት ይዘክራሉ፣ ግን የገና ጊዜ ላሊበላ አርዶም ቢሆን መንገደኛ ነው የሚያበሉት። እና በስሜ ስለ ቅዱስ ላሊበላ ብለው ይዘክሩልኝ፣ እኔ ሙሉ ቤተሰብ አድናለሁ አለኝ።
በሰባት ያ በሽታ እንትን አለ እህቴም ታማ ነበር እኔም ታመሜ ነበር እግዚአብሔር ይመስገን ሁሉ ነገር አልፏል እና በቃ እኔ እንጃ ይሄን ቦታ አይደለም ክርስትና እምነት ያለው ይቀርና የሌለው ራስ መጥቶ ቢያየው እኔ ከስራት እንደዚህ ተፈትቻለሁ ሙሉ በሰንሰለት ላይ ነበርኩኝ ጧት ማታ እዚህ ግንድ ላይ ነው ታስሬ ሙሉ ማድረው ከሐምሌ እንትን ጀምሬ ያው ብዙ እንትን አይደለም ተቀላቀለ ከዛ በኋላ ከቋግቤ ጀምሬ ይሄው ስራቱ እዚህ ነው ታስሬ ነው ሙሉ ታስሬ ነው እጄ ምግሬም በሰንሰለት ነው ታስሬ የነበረው መስከረም 23 ነው ራሴን ያወቅኩትኝ የቤተሰብ ጉዳይም ሁሉ ነገር ተጠናቀቀ ከዛም በኋላም እግዚአብሔር ይመስገን እኔ እንጃ ማለት ያው መግለጽ አልችልም እኔ ብዙ እንትን አይደለም ግን ሁሉ መጥቶ እንዲድንበት ነው ብቻ እዚህ ቦታ ላይ እና ክፉ ነገር አየን ብላችሁ መጀመሪያ ላይ ውስጣችሁን የምታሳምኑ በተለይ ማለት ነው መጥፎ ነገር አየን ብላችሁ ለመጀመሪያ ጊዜ እንትን አትበሉ ምክንያቱም እሱ ትግስት ነው የሚያስፈልገው እኔ አሁን የኔም ብቻ መዳን ሳይሆን ቤተሰብ ሙሉ ቤተሰቦቼ አምስቱም ቤተሰቦቼ አባቴም አይነ ስውር ነው እህቴም ወንድሜም በቃ ሶስቱም እናቴም አባቴም በሽተኞች ናቸው ፓራላይዝድ ነው አሁን እነሱ እንትን ብለዋል ለቋቸዋን ሁሉም እኔ እዚህ ሁኜ ማለት ነው እነሱ አሁን ድነናን ብለው ደውለውልኛ እያናገርኳቸው ነው ግን ሰማዕቱ ቀድሜ በአርሴማም ስለወጣሁኝ አስተላልፋኝ ነው አርሴምዬ ነች ያስተላለፈችኝ እና ቀድሞ እንደዚህ ጤነኛ ነኝ ብለን ራሳችንን አናሳምን በቃ በሽተኛ ነን ብለን ውስጣችንን ማሳመን ነው ሌላ ነገር ምንም የለውም ሁሉም እንዲህ የታመሰው በሽታ ኑሮብን ነው እንጂ መቼም በጤና እንደዚህ አያደርገንም አሁን እኔ ሙሉ ቤተሰብ አምስቱ ቤተሰቦች ድነውልኛል ገጠር ናቸው ላሊበላ ነው እነሱም አሁን ድነዋል እኔም እንግዲህ እግዚአብሔር ይመስገን ውጭ እስኪ ላይ ነው አሁን እየጠበኩ ያለሁት እነሱ እዚህ ቦታ መጥተው ሳይጠመቁ በአንቺ ነው የወጣው ሁሉ ትልቁ እህቴ መጥታ ነበር ፓራላይዝ የሆነችው እና ሄጄ እኔ ከበሽታው በኋላ ሄጄ ነበረ ባህር ዳር እሷ መጫት ነች እና እኔን ትቼሽማ እንዴት ብዬ እሄዳለሁ ወንድሜ እንደውም ይዘኝ ሂድ ስለ ወንድሜ ምንድን ነው ያለኝ ስራ ይዘጋ እህቴ መምህር ነች እና ክረምት ላይ ስለሚዘጋ በቃ ክረምት ላይ እኔ ይዤሽ እሄዳለሁ ነው ያለች ያንን እንትን የሰማሁትኝ ጾም አለ አይደለም ያዚያ ላይ አብይ ጾም ላይ ነው የሰማሁትኝ እና ይሄን ቦታ ሄጄ መርገጥ አለብኝ አሁን ውስጤን ስቀጥረው ነበረ ከዛ ወንድሜ እንደዚህ ነው ስለው በቃ እዛ ቦታ ላይ ብሄድ እኔ ሙሉ ለሙሉ እንደዚህ የሚያስጨንቀኝ ነገር ኩላሊቴ ብቻ አይደለም ሌላም እንትን አለኝ እኔ ተመርምሬያለሁ ላሊበላም ተመርምሬ አላመንኩም ሁለቱም ኩላሊትሽ ንጹህ ነው ሲሉኝ አላመንኩም ላሊበላ አይ ዝቅተኛ ህክምና ነው ብዬ ባህር ዳር ሄጄ ተመረመርኩኝ ባህር ዳርም ስመረመር በደንብ ቼክ አድርጉኝ ነው ያልኳቸው በደንብ አድርጋችሁ መርምሩኝ እስኪ የመንግስቱን ትንባል የግል ልግባ ብዬ ነው የገባሁት ማለት ነው ለህክምና ማለት ለምርመራ እምነት ስለሌለኝ አማኝም ስላልነበርኩኝ እኔ ቤተክርስቲያን ምን እንደሆነ አባቴም ያው ጥሩ የሃይማኖት እንትን አለን ግን ስቦቴ እንደዛ አልነበረም እኔ ጴንጤ ራስ ሆናለሁ ብዬ ነበር አዲስ አበባ እንደዛ ሰው ቤት ሲሰለችኝ በቃ እንደዚህ እነሱ ለምንድን ነው እነሱ ሀብታም የሚሆኑት ጓደኞች አብረውኝ ሄዱት ከሰው ቤት ወጥቶ ራሳቸውን እንትን ብለው ያለው እና ሃይማኖቴን ሁሉ ልቀይር መጨረሻ ይደርሽ ነበር ግን እግዚአብሔር ይመስገን ሁሉ ነገር አልሳካልኝ ሲል በቃ መልሼ ነው የተመለስኩት በራሴ እና ቤተሰብ አሁን እግራቸው አረግጥም እህቴ ግን መጥታ ነበረ በበሽታው ሰዓት ታማለች እሷ እኔም ታምሜ ነበር እና ያው ከበሽታው በኋላ እሷ ሄደች ሄደን ነበር ባህር ዳር አብሬ አሳፍሬያት እንትን እንደዚህ ነው በቃ እግሬን የያዘኝ እኔ ወንቅሸት ልከርም ነው ይዘጋን ሲሉ ይጸባሉ ወንቅሸት በቃ በዚሁ መክረም አለብኝ ብዬ ወንቅሸት ነበር አስቤ ከዚህ ከበሽታው በኋላ ማለት ነው 9 ቀን እንዳገገምን ሄድን ባህር ዳር እንትን ስን እነሱ ከዛ እንደሄድኩት ወባም ታመምኩ የጃርዲያ ምናምን የሚል ብቻ በሽታ በዛብኝ እዛ ባህር ዳር እንደገባው ማለት ነው በሰበቡ ታዲያ አስወጣችኋለሁ ሲል ስለነበረ እኔ ቤተሰብ እንደሚድኑ አውቃለሁ ሲከፈት ተመልሼ ለመምጣት ነበር እያሰብኩ የነበረው ማለት ነው እና እዛ እነሱን ሸኝቼ ሳምንት ተቀምጬ ያው የወባውንም ምናምን ህክምናውን ጨረስኩኝ እዛ እና በቃ እህቴ እነሱን እህቴና መጫ ስለነበረች ልጅም ይዛ ስለነበረ ሄደች እሷ እንዴት አስተለኝ እኔ ወንቅሸት ነው የምከርመው ነው ያልኳት በርሚል እዚህ መልሳለሁ ብዬ አላሰብኩትም ወንቅሸት እከርማለሁ ሲከፈት እሄዳለሁ ወደ በርሚል ነበር ያልኩት ግን የእሱ ፍቃድ ሆኖ የዛው ሰዓት ሐምሌ 23 እሁድ ቀን ነበረ ቅዳሜ እሷን እንዳሳፈርኩት ወዲያው ነው እግሬ እንደዚህ አጣጥፎ ውጪ በቃ በጆሬ ደውል እናንተን እየተደረገ ሂጅ ነው በቃ በርሚል ነው ጆሮዬ ውስጥ እንትን ሲልብኝ ነበረው እና በርሚል እንዴት ተዘግቶ እንዴት ተመልሼ ልሂድ የሚለው ደግሞ ውስጤ እንትን አለ እንደምመለስ እንደሚያድንልኝ አውቄያለሁ ቀድሞ ነግሮኛል ሐምሌ 7 በበሽታው ሰዓት ስለተነገረኝ እና እንደሚድኑ እያወቅኩት
أني وانكشفت إنه لكرم بيجي ينبره كبش توب هلا. جن مجلسه بدرجنه ما ما متوه شاوران يا صادرين. إذا ساعات من ناري من من تنال نبر. كذا نايك أسبيجي بق عادرين جهد اللون. يا وانكشفت جبريل إنه مهدو بيجي إنه هدي ميت لعينه. كذا ستيدي وش إنه يا تبارك تبارك وديونه. وچ وچ برمیر گیوریس هیچ هیچ سیره مکنیاتم بازون دو تا آسوت چه انترلاچال تا سفاس کرد چه سیر سالانه برم مالات نم نه بک مالات اینجا بچه انترلالم مجلس راسو بتم کبر نم کوستی موت ات انتر بتم آکم من راسوی تایی کن لذی نه وقت مدت هون یه لو طولت نیست کبر حمله های سوست زیاد رسی شاور آسات دره کذا حمله های سوست لای زیگا با و دجوجا با امنت یه سه سه نو نبر به فیت انتن لنه دیا سه نو سونی یه تک آب باهون کازات اورین تلا چونگی نه یه تک آب باهون تسیس چمن دیدم سیله سونه تی یه تک ایر مدت مگر تو منی مدانی میچاسه به سه واری نلو سال اینون دزاست انتسلی نبرو یه وقتم کتیه تا ما کنونی دانو کتیم اینجی برمیل گه بیچاره لمی دانو کتیم بیت یه نه برمیل بیوتا یه وقتم کتیه تا ما کو است زی ساله بک با وقتم کت نونی کدی می دانو کتی کازام سرات و های یک داش نه یور دانو سلای آی ازی اینتن یال نه اینتن میبال بدن یه وسیله مالاتن یه تدرگم بس نوزی در جولای سال لو بچه مالاتن حالا سالو تی یه تدرگ بس یه تبرک آو یه تبرک اون نو سنت قبل بدن برو نه یا و مالات اینجا مجلس بچه ای چال من دزینو بلو تعمرو بدم کبر نو نه بیت سامولون دزین تنی لول نیام بیا سبیوم منم بیام علاق بک مکنیاتون یا راستی اندزی اینی مدانی بچه سه هن بک خلول نگر وسطی علاوه خلول اندزی انتنی علی بک اشان برمیل کدوس گورگیس کتا کفته اولو آم بوله تیشاس راست دست بزند رو آمد هاگل گلو کجمه رجمه رو سنت گزیت دم مگش یا کانو چند تن آقتم گن کتا کفته به حالا هنی گیت کتا ترخونه زانم صبرون نه بک سگه وات رو نگر نبچن تن میل نه بیت سواد دست انتنی تبالا لن نه دگامین دیت انتنی بالام باهاش سوس باهاش سه وقت لکالو ولسانه نبرم الله سنا نه ای بیت سوم منامنم اونی تامم میالو گو بچه هیجالو آکاله هلو بک اما به منفس نبر با فیسیا ساینگ نبرم کتاسر کو به حالا گنا من دنو مولوی نسون نبشت است تامم می نبرم پارازی هنو تو نمی دزی تات فوگریم اندی بگون باند انتنیم هیجالو اندزی تدفیت چنو مسکرام های اندروم کاماریم سمت اندزی بیانیم اتاو اندی بیانیم اتاو تن نه بکام اندی گو بچه نو بیت سبب چه آبادی اندی گو بتوانم میه دارن مالات انتن کالا بفیت مالات نم از آهن اسکام دانو درس آهن اسکام دانو درس بکا یه نسل من با آکال انتن بیارلو بکا آس تامم میارلو زیزی به من فس بچه سه با آکال یا انتن یالن یا سام می بکا سوال سه تام گیت سوورالش آهو سوورالو بدم بر می سوورم من ایتش تاگرلش مالات اندی او نسل نشون یک کاربونیالو نه متفونه گرم یا سایان دزینو تاولو مکنیاتم یه یکل گودالی نورشلان. آنیا اون مجموعه دزان تنسیلانیم. آم امنتم آن نبرنیم. یادم پنتی هنالو بر نبر سفالی گنا برم. هنی. ادی سابام بونا بیث نو بونا شاید نبونا نم سرام سر دسکیلو زن تنو کابی مسکیلو تنو کبابی. نه بونا نو سروارو تمولو. دزی مات امنتم بیس نیبک امانت چالان. نه اندزی دنال لو بیم گفتش مزه دستیل لینیم بگه سالاری نوشیم اتون تنی لینیم نکفاتی آدر رک کت نگر خویی تاییم بگه یه بدر کت اندزی بگه ما تو فنا گرم ایتاییم نه بگه نسها اندزی یک رای نگر من دنو راسانه چی میراسونو سمعتونو میاست اوسی نه نسها اندزی نو بیین تنال که اتون راسان تنبلی نه نی بدم بدیالو بزن اندزی تنبیالو من نت من تنال هم کجوالو بگه آرین میکار کوبت ساعتی سلوهانه مالاتن نه بگه نینجا چه مگل از راست؟ اشی این نمیلیال میکاتا تلو نه به من لوالم باگرست با وچ لالو یورتودکس من تکاتا ایلوهانو و ایم دمو کامنه تو وچ لالو بالگا کن اینجا بدوی دانیا تیزو اندم از آگو یه مدت آن چول میت با بگو تو اندم وچ من اینت ملکت ماست لالف تفرل گالش. بک آنی مالت خلاصون پلایی تی فیل تبیالو بک عد سهوانه برم من ورو نه تصفق ورچه لک ابرن دهر کنو. نه لالی ولی هر کدوم یا گری آفر بیانو هر کدوم مزج اجازه کمی کبرای بق آگوتهیم سلامت تصفح سر قرط خوبتم آگوتهی سلامانه کلاری تلاگ سرشالو بلونی نبرسوم سلامانه نه بق تصفح یک قرط آچو بالگاله هن برالن بلاچو بیه کم نبوتا یا لاتونونیم بلو سیا انتنیالو راسونو میکورتو نه هیدن موت حلن هیدن دزین هنالن ماله هیلم
በቃ እኔ ለአፈር ሄድኩኝ አሁን ግን እግዚአብሔር ይመስገን ቆሜ እንደዚህ እንት በያለሁ እና በየሆስፒታሉ ያላችሁ ነው እኔ ማለት አይደለም የክርስትና እምነት ተከታይ የሆነ የዓለም ህዝብ ይሄን ቦታ ተረግጦት እንዲድን ነው እኔ የምፈልገው በቃ ድነው ምስክርነት እንዲሰጡ ነው እኔ በቃ ማለት ለፈጣሪ ይሄ በጣም ያንሳዋን በጣም ቀላል ነገር ነው ይሄ መልካም ሸህታችን እግዚአብሔር ጨርሶ ይማርሽ ስለሰጠሽን መረጃ ስለሰማዕቱ ክብር ስለገለሽልን ስለመሰከርሽልን ከልብና መሰግናለን ሰማዕቱ ቅዱስ ጊዮርጊስ ይመስክርልሽ የተወደዳችሁ አድማጭ ተመልካቾቻችን እዛው ከበርሜል ቅዱስ ጊዮርጊስ ሆነን ይሄን መረጃ እናደርሳችሁ እስከዛሬ እንግዲህ ቢሮ ያመጣን ኢንተርቪው ያደረግን ሰዎች በጸበሉ ተጠምቀው የዳኑ የተፈወሱ ሰዎችን በማፈላለግ ቪዲዮ ስናለቅላችሁ ነበር ነገር ግን እነዚህ ቦታው ላይ ሄደው የተጠመቁ የዳኑ ሳይሆኑ ዘመዶቻችሁን ያመጣችሁ ነው የምታስመሰክሩት የምትሉ ሰዎችም ነበራችሁ ዛሬ ደግሞ ይሄን ሰምታችሁ ምን እንደምትሉ መቼም ሰይጣን ሁሉ ግዜ ከሰሳ ስለሆነ ስራው ምን እንደምትሉ እንግዲህ በኮሜንት እንዲሁም በመደወል ሐሳብ አስተያየታችሁን እንድትሰጡን እንፈልጋለን እግዚአብሔር ጨርሶ ይማርሽ ሁላችሁም ዓለም ህዝብ ማለት እንደዚህ ድኖ ቢሄድ እኔ ደስ ይለኛል ሁሉ ማለት ነው እምነት ብቻ አይደለም በቃ እዚህ ቦታ ላይ ተአምሩን በራሱ ማየት በጣም ትልቅ ነገር ነው እንደኔ ከስራት እንደዚህ ስንት የታሰራለም ስንት በየሆስፒታሉ ስንት በየቤቱ ስንት ድውያን አለ ያው ቤተሰቦች በሽተኞች ናቸው ይላሉ ሁሉ ነገራቸው ግን በእነሱ ውስጥ የነበረው ሁሉ በኔ ውስጥ እንደዚህ ማለፉ በራሱ ትልቅ ተአምር ነው ይሄን ተአምር ሁሉ መጥቶ ይየው ነው በቃ አሁን ቀድሞ ከነበረሽና አሁን ካለሽ እምነትሽ የእምነትሽ ያለሽበት ሁኔታና እንደው ለቅዱሳኖች ለእግዚአብሔር ለድንግል ማርያም እንዳጠቃላይ ለኦርቶዶክስ እምነት ምን አይነት አመለካከት እና አስተሳሰብ አለሽ? እኔ እንጃ በቃ ማለት እንደዚህ ነው ብዬ እንትን አላለም። እምነት አሁን እንደኔ ከጅ የለም በቃ። እኔ ለብር ብዬ እንደቀየርኩት አሁን በብር ብለው ጴንጤ በቃ እስልምና እንትን ወደ ውጭ አረብ ሀገር ምናምን እምነት ክራቸውን በጥሰው የሚሄዱ አሉ። እነሱ ብሩ እሱ ካልባረከው ምንም ይሁን ምን ባዶ ነው በቃ። እኔ ሰርቼ ምንም ነገር ያገኘሁት ነገር የለኝም። ተመርቄ ቁጭ ብያለሁ። እጄን አጣጥፌ ነው ዶክመንቴን ተመርቄ አካውንት ግድግር ያለኝ። ከተመረኩኝ ሻንጣ ውስጥ ነው እንደተቀመጠ ያለው እንዲህ ነው ብዬ ስራም እንደዚህ ነው ብዬ ማላቀ ተመረኩኝ ሻንጣ ውስጥ ነው አስገብቼው ቁጭ አልኩት መማር በራሱ ትልቅ እንትን አለው ተምሬ እንደዚህ ሆናለሁ ስትል ስር የነበረው ራሱ ከተመረኩኝ በኋላ አስገብቼ ነው ሻንጣ ውስጥ ቁጭ አርጌ አሁን እጄን አጣጥፌ እንትን ስል የነበረው እና በቃ እምነት ማለት በጣም ትልቅ ዋጋ አለው በቃ እምነት ትልቅ ብር ብቻ ምንም እንደማይሰራ በቃ ብር በራሱ ምንም እንትን የሚለው ነገር የለም። እኔ ከሰንሰለት እንደዚህ ሰው ሁኜ እንደዚህ ቆሜ እንደዚህ አወራለሁ ብዬ እንትን አላልኩም። ለአፈር ነው ላሊበላ ሄድኩት። ለአፈር ሂጄ ግን ሰማዕቱ አሁን ታምር በቃ እንትን ብሎኛል። አሁን ማተብ ራሱ አልነበረኝም። አስሬ ነው ማለት እንደዚህ ጸበል ቦታ እንትን ካልኩ በኋላ ነው እንጂ ሀብል ነው የብር ሀብል አለኝ። እሱን ነው አስሬ እንትን የምለው። ምክንያቱም ውስጤ ነው ውስጤ በሌላ ስለተሞላ መስቀሉን ራሱ አዲስ አበባ ነው ዝም ብዬ እንትን ብዬ መስቀል አላደርግም። የብር ሀብል ነው አድርጌ የምውለው እንትን ምለ እና በልተሽ እንደዚህ ነው ሲሉኝ እምነት ከልብ ነው መሆን ያለበት። ዝም ብሎ ማተም ማንጠልጠል ምንም ዋጋ እንደሌለው ነው። አሁን ብር ኑሮን እምነት ከልባችን ይኑር። በቃ ቆራቢነ እንትነን ብቻ ሳይሆን ውስጣችን ይጽዳ። መጀመሪያ ለምስክርነት እንደዚህ ያውቃችሁ እግዚአብሔር ጨርሶ እንትን ይበል ለሁላችሁም ምራት ይላክላችሁ ነው እኔ እና እሺ እናመሰግናለን። ጨርሶ ይማርሽ። አሜን። እሺ።